ካንዶር ግዳጅ በኋላ ወደ ካምፕ በመመለሻቸው ዕለት ወደ ጠቅላይ ሚኒስትር ጽፈት ቤት ያቀኑ ጠቅላይ ሚኒስትሩን ማግኝተው የተወያዩት የፌዴሪ መከላከያ ኃይል የማዕከል ግብረ ኃይል ሁለተኛ ክፍለ ጦር አንደኛ ሁለተኛና አራተኛ ሬጅመንት አባላት ያለፉትን ሁለት ቀናትም ሌላ ውይይት ነበራቸው። ምክክሩም የመከላከያ ሚኒስትሩ የፌዴሪ ጦር ኃይሎች ኢታማዦር ሹምና ሌሎች አመራሮች የተገኙበት ነው። በዚህ ምክክር ላይ እነሱም ማቅረብ መጠየቅ የሚችሉትን ጥያቄዎች በሙሉ ጠይቋል፣ አቅርቧል። እኛም አድምጠን በየደረጃው ያለው አመራርም አስተያየት የሰጠበት ነው የነበረው። በዚህ ውይይት ላይ የሚያነሷቸው ነገሮች በአብዛኛው በሚባል ደረጃ በመከላከያ ሚኒስቴር ደረጃ ምላሽ የሚሰጣቸው፣ በታች በአመራር ደረጃ በራሳቸው በቅርብ አመራር ምላሽ ማግኘት የሚገባቸው፣ ከዛም አንድ ደረጃ ከፍ ብሎ ምላሽ ማግኘት የሚገባቸው፣ ከዛም ቢያልፍ በመከላከያ ደረጃ ምላሽ ማግኘት ያለባቸው ናቸው። በዚህ ጉዳይ ላይ ተማምነናል። የክፍለ ጦሩ አባላት በምክክሩ የደሞዝ፣ የጥቅማጥቅም፣ የኑሮ ሁኔታ፣ የመብትና ሌሎች የአቅርቦት ጥያቄዎችን ያለምንም ገደብ ማንሳት መቻላቸውንም ተናግረዋል። መብት ጉዳይ አንጻር ያነሳናቸው ከደሞዝም ከአንዳንድ ነገሮች ነበሩ። እነሱን ስርዓት ባለው መልኩ ያው ጠይቀናለኝ። ተገቢውን ከተቋሙም ሁኔታ ከአንዳንድ ሀገራዊ ሁኔታ ጋርም ተያይዞ እነሱን ያው ጠይቀናለኝ። በጠየቅነው መሰረትም ያው ምላሽ አግኝተናለኝ። መስማማት ደረጃ ላይ ደርሰናለኝ። በምክክሩ የተነሳው ሌላ ጉዳይ የክፍለ ጦሩ አባላት በቀጥታ ወደ ጠቅላይ ሚኒስትሩ ጽህፈት ቤት አምርተው ጥያቄ ማቅረባቸው ነው። በዚህ ጉዳይ ላይም አባላቱ ያቀረቡት ጥያቄ ትክክለኛ ቢሆንም ጥያቄውን ያቀረቡበት መንገድ ግን ሕግና ስርዓትን የጣሰ መሆኑን አባላቱ አምነዋል። እነኝን ጥያቄዎች ማቅረባቸው ችግር ያለው ጉዳይ አይደለም፣ ችግርም አይደለም። መጠየቁ ግን ሂደቱን ጠብቆ በአግባቡ መቅረብ ሲገባው በዛ መልክ እስከ ጠቅላይ ሚኒስትር ደረጃ መሄዱ ትክክል እንዳልሆነ ተማምነናል። ተሳስተናል ነው ያሉት። እነሱ ሁላቸውም በዚህ መልክ እንደ አቋም መግለጫ ይዞ የወጡበት ሁኔታ ነው ያለው። መስከረም 30 2011 ዓ.ም በሀገራችንና በተቋማችን ህግና አሰራር ውጭ አንደኛ፣ በተቋማችን አሰራር መሰረት ማንኛውም የመብት ጥያቄ ቅሬታ ካለ በተቋሙ አሰራር መሰረት በየደረጃው ባለ የህዝብ ሰንሰለት መጠየቅ ሲገባን ከዚህ ውጭ አልፈን በመሄዳችን የሥነ ሥርዓት እና የዲሲፕሊን ግድፈቶች መፈጸማችን ተረድተናል። በመከላከያ ሚኒስቴር ህግ መሰረት ሰራዊቱ የተጣለበትን ለህገ መንግስቱ ተገዢ መሆንና ሰላማዊ ሰልፍ ያለማድረግ ግዴታ መጣሳቸውንም የክፍለ ጦሩ አባላት በአቋም መግለጫቸው ላይ ይፋ አድርገዋል። ህገ መንግስታችንና በተቋማችን ህጎች መሰረት ሰራዊቱ ህገ መንግስቱን የማክበር በህገ መንግስቱ ተገዥ የመሆን እና ሰላማዊ ሰልፍ ያለማድረግ ግዴታ የተጣለብን መሆናችን እያወቅን በአንጻሩ መንቀሳቀሳችን በድርጊታችን የተጸጸትን መሆናችን ከልብ እንገልጻለን። እስከ 250 የሚደርሱት የሰራዊቱ አባላት ጥያቄዎቻቸውን ያቀረቡበት መንገድ ህግና ስርዓትን ያልተከተለ መሆኑን ከማመንና መጸጸት በተጨማሪ የሀገሪቱን ህዝቦችና መንግስትን ይቅርታ ጠይቀዋል። በዚህ መሰረት ለፈጸምናቸው የዲሲፕሊን የስነ ስርዓት ጥፋቶች አደራውንና ኃላፊነቱን ለሰጠን ለመላው የኢትዮጵያ ህዝቦችም ጭምር የይቅርታችንን ከልብ እንጠይቃለን። የሰራዊቱ አባላት ተገቢ ጥያቄን ተገቢ ባልሆነ መንገድ በመጠየቃቸው ይቅርታን ቢጠይቁም ይህንን መንገድ የመረጡበት ገፊ ምክንያት እንዳላቸው በማንሳት ከመብት ጥያቄ በስተቀር ሌላ ዓላማ እንዳልነበራቸውም ተናግረዋል። መከላከያ አንድ ነገር ስትሰራ በሰንሰለቱን ጠብቀ ነው። ከቲም መሪ እስከ ላይ ያለው አመራር ድረስ ነው ማድረግ ያለብህ። ነገር ግን ያው እኛ ከታች ሁሉም ነገር ሊስተካከልን ስላልቻለ ግዴታ በቃ ማድረግ ስላለብን ሄደናለኝ ጠይቀናለኝ። ግን መሆን አልነበረበትም። ሰንሰለቱን ጠብቀን መጓዝ ነበረብን። ያው ከወጣትነት ስሜትም አንዳንድ ኢሞሽን በመሆን ያው ወደዛ ውስጥ ገብተናለኝ። ስህተታችን ግን አምነን ከችግራችን ተምረናለኝ። በቃ ሰራዊቱ እንዳመፀ ምናምን አድርጎ ነበር እየወሰደው የነበረ። ግን የኛ ጥያቄ እሱ አልነበረም። በሰላማዊ መንገድ ወጥተን በሰላማዊ ሁኔታ መብታችን ማረጋገጥና መብታችን መጠየቅ ነበር። እሱንም በስርዓት ጠይቀናለኝ። በስርዓት ምላሽ አግኝተን ስምምነት ላይ ደርሰናለኝ። አንዳንዱ ህብረተሰቡ ውስጥ እና በሶሻል ሚዲያ መንግስት ለመገልበጥ ነው ምናምን ተብሎ የተነሳ ነገር አለ። ይሄ ስህተት ነው፣ አይደለም። እኛም በዚህ ሁለት ቀን ያጣራ ነው፣ ወደዛ መሄድ አይደለም። የአካሄዱ ጥያቄ ለማቅረብ ነው። ለመከላከያ ሰራዊት አባላት ጥያቄ የተሰጠ ምላሽን በተመለከተ ሚኒስትሩ የደሞዝና ጥቅማጥቅም ጥያቄ በሀገሪቱ አቅም መሰረት ምላሽ እንደሚያገኝ፣ ሌሎች የአስተዳደር ጉዳዮችም እየተጠናቀቀ ባለው የሪፎርም ስራ እንደሚመለሱ ተናግረዋል። በዘንድሮ በ2011 በጀት ዓመትም የተለያዩ ሁኔታዎችን ለማስተካከል በአቅም
የተፈለገው ደረጃ ላይ ደርሷል የተጠየቀውን ጥያቄ ያረካል ሳይሆን በአገሪቱ አቅም ደረጃ የተወሰኑ ማሻሻያዎችን እያደረገ ነው። ወደፊትም ሁኔታዎች እየታዩ የአገሪቱ አቅም እየታየ ድጋፍ የሚደረግበት የሚሻሻሉ ነገሮችን ለማሻሻል እና ከተጥቃቸው ጀምሮ ከውቀታቸው ጀምሮ የሚታዩ ነገሮች አሉ። እዚህ ላይ መንግስትም ትኩረት አድርጎ እየሰራበት ያለ ጉዳይ ነው። ይሄም ከጊዜ ወደ ጊዜ እየተሻሻለ ይሄዳል እምነት ነው ያለኝ። ስለ ሰራዊቱ አመራር 250 የመከላከያ ኃይል አባላት ቤተ መንግስት እስኪገቡ ድረስ የሰራዊቱ አመራሮች ምን ሲሰሩ ነበር? ጉዳዩንስ ያውቁ ነበር ወይ? ለምንስ ጉዳዩን በራሳቸው መፍታት አልቻሉም? የሚል ጥያቄ ለሚኒስትሩ ቀርቧል። ይሄ ጉዳይ እስከዛ ደረጃ ሲደርስ ድረስ ለምን ቅርብ ያለው አመራር እንዴት አላወቀም? ቀጥሎ ያለው አመራር እንዴት አላወቀም? ከዛም ያለው አመራር እንዴት አላወቀም? የሚለው ነገር በዝርዝር የምናየው ጉዳይ ነው። ለታይ መታየትም ያለበት ጉዳይ ነው። እንዴት ነው እዚህ ደረጃ እዛ ድረስ እስከሚሄዱ ድረስ ለምን እንደው ቀድሞ ይሄ ነገር ታውቆ ማስተካከል ያልተቻለው? ጥያቄያቸውንም እዛ ሄደው መመለስ ያልተቻለበት የበላይ አመራርም ከኔም ጀምሮ በቦታው ተገኝቶ ምላሽ እንዲሰጥ ለምን አልተደረገም የሚለው በዝርዝር የሚታይ ጉዳይ ነው የሚሆነው። መከላከያ ሚኒስትሩ ሰራዊቱ ህዝባዊና ባለጥብቅ ዲሲፕሊን ሆኖ የመቀጠሉ ጉዳይ የማያጠራጥርና ለጥያቄ የማይቀርብ መሆኑንም አረጋግጧል።